የንግድና ቀጠናዊ ትስስር ሚኒስቴር ወደ ሀገር ውስጥ የሚገቡና የሚወጡ ምርትና አገልግሎቶችን ጥራት መሰረት በማድረግ ይቆጣጠራል። የጥራትና ሽልማት ድርጅቶችም መንግስት የሚያቋቁማቸው ሲሆኑ ጥራትን መሰረት በማድረግ በትኩረት የሚሰሩ ናቸው። የራሱ የሆነ ሞዴል አለው። ለምሳሌ ኢትዮጵያ ውስጥ የጥራት ሽልማት ድርጅት አለ። ያው የክብርት ፕሬዚዳንቷ የበላይ ጠባቂ የሆኑበት እኔ ማቀውም የዛን ፕሮሰስ እናቃለን። የራሱ የሆነ ቴክኒክ ኮሚቴዎች አሉት። የራሱ የሆነ ቢሮ አለው። የኢትዮጵያ ጥራት ሽልማት ድርጅት የሚባለው ማለት ነው። ጁሪ ወይም ደግሞ የዳኞች ጉባኤ አለው። ቦርድ አለው። የበላይ ጠባቂ ደግሞ ርዕሰ ብሔር ክብርት ፕሬዚዳንቷ የሆኑበት መንግስት እውቅና ሰጥቶት በአዲስ አበባ አንጋፋው እንግዲህ አዲስ አበባ ዩኒቨርሲቲ እና በዋልታ በጋራ የተቋቋመ አይነት የሽልማት ድርጅት ነው። ማንኛውም የሽልማት ድርጅት በተቀመጠ መስፈርት መሰረት ተረጋግጦ የተሸላሚው ድርጅት ስራ ተገምግሞ የሚሰራ እንጂ ከአሰራር ውጭ የሚደረገው ሽልማት ወረቀት ማደል ነው ሲሉ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን ተናግረዋል። የጥራት ጉዳይ እንደተባለው ሽልማት ድርጅቱ አንደኛ የራሱ የሆነ ግልጽ የሆነ አሰራር እንዲኖረው ያስፈልጋል። ወደ እንደዚህ አይነት ስራ ሲገባ በጣም የተለመደ አይነት አለ። በየቦታው ወረቀት ፋብሪኬት አድርጎ ወረቀት አትሞ ተሸልማቸዋል። ምንም አይነት የተባለውን አይነት ሂደት ራሱን የቻለ ወጥ የሆነ አሰራር አለው። ተቋማዊ ነው አሰራሩ። የራሱ የሆነ የቢዝነስ ኤክሰለንስ ሞዴል አለው። የሚመለከታቸው ቴክኒክ ባለሙያዎች ወይም የሚመለከታቸው አሰሰሮች ቦታው ድረስ ሄደው የተሞላው ትክክል ነው አይደለም ብለው ቬሪፋይ ያደርጋሉ። ያን የማረጋገጥ ስራ ከተሰራ በኋላ በትክክል የተጻፈውን ወይም የተሞላውን ሆኖ የተገኘውን ተቋሙ ይሄ ነው ሲባል በተለያየ አይነት ሽልማት ሊሸለም ይችላል። ስለዚህ የራሱ የሆነ ሂደት አለው። አምራችና አገልግሎት ሰጭ ድርጅቶች ሀገርና ህብረተሰብን ከማይጠቅም አሰራር ራሳቸው መጠበቅ እንዳለባቸውም ተገልጿል። ዛሬውኑ አመልክተው ዛሬ ሰርቲፊኬት እሰጣለሁ የሚል ብዙ አለ። ያ ሰርቲፊኬት ግን ተቋሙ ላይ ምንድን ነው አድ የሚያደርገው ቫሊዩ? ይህን በዚህ ግምገማ ውስጥ የሚያልፍ ተቋም እኔ ይሄ ተቋም ምንድን ነው አድ ያደረገልኝ ቫሊዩ፣ እንዴት ነው የተገመገምኩት ብሎ ማየት፣ መረጃዎቹን በትክክል ማየት ስላለ አንድ ተቋም ከመሬት ተነስቶ እኔ እንዲህ ነኝ ገምግሜያቸዋለሁ ስላለ ያ ተቋም ራሱ ማን ነው? እንዴት ነው እኔን የገመገመኝ? ስለዚህ መረጃን በትክክል ማጥራት ያስፈልጋል። ትክክለኛ መረጃ ነው አይደለም የሚለውን፣ ትክክለኛ ተቋም ነው አይደለም የሚለውን ማየት ያስፈልጋል። እያንዳንዱ ከውጭ የተላከን ኢንቪቴሽን ሁሉ ተቀብለን ባልሰራ ነው ስራ ቢሸልመን ምንም ትርጉም አይሰጥም። በውጭውም ዓለም በጣም በጣም በስፋት ያለ ስለሆነ በተለይ አሁን ካለው ከግሎባላይዜሽን አኳያ የኦንላይን ቢዝነሱ በጣም የሰፋ ስለሆነ ስለዚህ እያንዳንዱ የሚመጣልንን ኢንቪቴሽን ሁሉ ተቀብለን የምናስተናግድበት ወቅት አይደለም አሁን። የጥራትና አገልግሎት ሽልማትን በተመለከተ ህገወጥ አሰራሮችን መከላከል የሚችል የብሔራዊ ደረጃዎች አዋጅ በቅርቡ ስራ ይጀምራል ተብሏል። ከዚህ በፊት ያልነበረን የደረጃዎች አዋጅ የሚባል ወጥቷል። የዛ የደረጃዎች አዋጅ ላይ ከዚህ በኋላ የሚመጡ ነገሮች ስርዓት እንዲኖራቸው፣ መስፈርት እንዲኖራቸው መንግስት እውቅና ሰጥቶት የሚተገበር ስራ እንዲሆን እኛ ይሄ ብቻ አይደለም አይሶ ተሸላሚም የሚሉ እንሰማለን አይደል? አይሶ ሽልማት አይደለም። አይሶ 9001:2015 ከሆነ ኳሊቲ ማኔጅመንት ሲስተም ሊሆን ይችላል፣ ኢንቫይሮንመንታል ማኔጅመንት ሲስተም ሊሆን ይችላል፣ ፉድ ሴፍቲ ማኔጅመንት ሲስተም ሊሆን ይችላል። ያን ሲስተም ኢምፕሌስ ሲያደርግ አንድ ተቋም ያ ሲስተሙ የሚፈልገው ሪኳየር የሚያደርገው ተቋም ውስጥ ሊገኝ የሚገባው አሰራር ነው። ያን አሰራር በተግባር ሆኖ ሲገኛ ተቋም ሰርቲፊኬት አጌንስት የአይሶ ስታንዳርድ ወይም ደግሞ የኢትዮጵያ ስታንዳርድ ያ ሰርቲፊኬት ይሰጠዋል። ሰርቲፊኬቱ የተሰጠው ያን ሲስተም ሙሉ በሙሉ ስላሟላ እንጂ ሽልማት አይደለም። የምርትና አገልግሎት ጥራት የሚመጣው ጠያቂ ሸማች መፍጠር ሲቻል መሆኑን የገለጹት ሚኒስትር ዴኤታው አምራቾች ተወዳዳሪ መሆን የሚያስችሉ መስፈርቶችን ማሟላት እንዳለባቸው ተናግረዋል። ቻሌንጅ የሚያደርግ ሸማችም ከመፍጠር አኳያ ስለዚህ ከታች ጀምሮ መምጣት መቻል ያለበት ነው። የማህበረሰብ ስራ ነው ኳሊቲን ከማረጋገጥ አኳያ። ለዚህ ደግሞ መንግስት እኔ የትኛውም እኔ ብዙ የአፍሪካ ሀገራትን አውቃለሁ ባለኝ የስራ ልምድ እንግዲህ ግንባር ቀደም የሚያደርግ በዓለም አቀፍ ወርልድ ክላስ የሆነ ይህን ሊደግፍ የሚችል ማለት ነው። የእኛን አምራቾች፣ የእኛን አስመጪዎች፣ የእኛን ላኪዎች፣ የእኛን ኢኮኖሚ ሊደግፍ የሚችል ኢትዮጵያን የሚመጥን ተቋም ያስፈልጋል ተብሎ ስራ እየተሰራ ነው። ይህን ጠቅላይ ሚኒስትሩ ኢኒሽቲቭን ወስደው ከ5.3 ቢሊየን በላይ ብር ተመድቦ አሁን የጥራት መሰረተ ልማት የሚባል ትልቅ የሆነ ግዙፍ የሆነ መሰረተ ልማት እየለማ ነው ያለው። የኢትዮጵያ ጥራት ሽልማት ድርጅት የሚያዘጋጀው 11ኛው የኢትዮጵያ ጥራት ሽልማት በ2017 መስከረም አጋማሽ ላይ ይካሄዳል።